ሄሎ ሃይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ዱባ በበርበሬ በድንች ወጥ ነው። ይህ ራሴን አሰራር ነው የምሰራላችሁ። ምን ምን እንዳለኝ እንዴት እንደሚሰራ አብረን እናያለን። ወደ ስራው እንሄዳለን። እሺ፣ እዚ ጋ ያሉኝን ነገሮች ይገልጻለሁ። እዚ ጋ ሽንኩርት አለኝ፣ አንድ ኩባያ አለኝ። እዚ ጋ አንድ ኩባያ ደግሞ ድንች አለኝ። እዛ ጋ ዱባ አለኝ ማለት ነው። እዚ ጋ ደግሞ አንድ የሻይ ማንኪያ የሻይ ማንኪያ ትንሿ መከለሻ አለኝ። በርበሬ አለኝ አንድ ኩባያ ነው የተጠቀምኩት። ይህን ሁለት የሾርባ ማንኪያ ነጭ ሽንኩርት ነው የተጠቀምኩት። ኦሊቭ ኦይል እጠቀማለሁ። ዘይት፣ ውሃ ያስፈልገናል። አሁን ወደ አሰራሩ እንሄዳለን። በጣም ትወዱታላችሁ። ምርጥ ወጥ ነው የምሰራላችሁ። ዱባ በድንች ሁላችንም የየራሳችን ነው የምሰራው። እኔም የራሴ ነው የምሰራላችሁ። ወደ አሰራሩ እንሄዳለን። ሽንኩርታችንን እንጨምራለን ድስት ውስጥ። ከዛን ሽንኩርታችንን ውሃውን እናመጣለን ማለት ነው። እንጠብሰዋለን። ከዛ ምርጥና አሪፍ ወጥ ነው የሚመጣልን። ሽንኩርታችንን በደንብ ብናደቀው፣ ከቻልን ደግሞ ሽንኩርትን ብናበዛ አሪፍ ነው። ከሶስት ከአራት ከአምስት ደቂቃ በኋላ እናየዋለን ማለት ነው። እሺ፣ ሽንኩርታችን ይኸው በስሏል። ምን እንጨምራለን? ዘይት እንጨምራለን። ቆንጆ ዘይት ተጠቀሙ። ኦሊቭ ኦይል ጥሩ የምግብ ማለት ነው የማብሰያ ተጠቀሙ። ይሄንን እንደዚህ እንጠብስና ከዛ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት እኔ ሲበዛ ደስ ይለኛል። ከዛ እሱን እንጨምራለን። ነጭ ሽንኩርታችንን እንጠብሰውና ከዛ ምን እንጨምራለን? በርበሬያችንን አብረን ከነጭ ሽንኩርቱ ጋር ከሽንኩርቱ ጋር እናበስላለን ማለት ነው። በርበሬ እንጨምራለን። በርበሬ እንደ ፍላጎታችሁ ነው የምትጨምሩት። ጨው እንጨምራለን። አሁን ይሄንን ውሃ ጠብ እያደረግን እንጠብሰዋለን ማለት ነው። ውሃ ጠብ እያደረግን በርበሬያችንን እናበስላለን። ልክ እንደ ዶሮ ከቻልን እናበስለዋለን በርበሬያችንን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እየተጠበሰ እዚህ ጋር ደርሰናል። ውሃ አድ እናደርጋለን፣ እንጨምራለን። ውሃ ጠብ እያደረጋችሁ ማብሰላችሁን አትተዉ። በርበሬው በደንብ መጠበስ አለበት። ያው በርበሬው እየተጠበሰ ነው፣ ገና ይቀረዋል። ዱባችንንም እንጨምርና አብረን ከበርበሬው ጋር እናሻለን ማለት ነው። እሱን እንጨምራለን። ዱባችንን በደንብ ማጠብ እንዳትረሱ። ዱባውን አብረን ከበርበሬው ጋር እናሸዋለን። እሱንም ውሃ ጠብ እያደረግን እናበስላለን ማለት ነው። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ዋው፣ እንዴት ደስ እንደሚል አያችሁ? ቆንጆ ሆኗል። አሁን እናደርጋለን፣ ድንቻችንን እንጨምራለን። ድንቻችንን በደንብ አድርገን አብረን እናሻለን። ድንቻችንንም በደንብ እንጠብሰዋለን። ከዛ ምርጥና አሪፍ ይመጣልናል። ድንቻችንን ውሃ ጥብ እያደረግን እናሻለን። በኋላ ውሃ እንጨምራለን ማለት ነው። እሱም 5-6-7 ደቂቃ ይፈጃል። ይኸው ልክ እንደ ዶሮ አያችሁት? እንደዚህ በቃ የሚያምር ሆኗል ማለት ነው። እንደዚህ ስትሰሩ ቀስ እያላችሁ እያማሰላችሁ ውሃ ጠብ እያደረጋችሁ በርበሬያችሁ እየመሰለ ከሰራችሁት ምርጥ ይመጣል። እሺ፣ ይኸውላችሁ እንዴት አያችሁት? እንዴት ቆንጆ እንደሆነ። ይኸው ቀስ እያላችሁ ከሰራችሁት ልክ እንደ ዶሮ ምርጥ ነው የሚመጣላችሁ ማለት ነው። ዱባ ወጥ ምን እናደርጋለን? እንከልሳለን። ውሃ እንጨምራለን፣ ብዙ አናበዛ። ከዛ ይሄን እናማስላለን። ይሄን ትክትክ እናረጋለን ማለት ነው። እናንተ ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ አልሄድም፣ እናንተ ጨምራችሁ መመገብ ትችላላችሁ። መከለሻ ጨምራለሁ። እሳቴን እቀንስና ለ10-15 ደቂቃ በደንብ አበስለዋለሁ። ከዛ ቀጣዩን በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ ዱባ በድንች በበርበሬ እንደዚህ ያማረ ምርጥ ዶሮ ይመስላል። በጣም አሪፍ አድርጌ የሰራሁትኝ። እናንተ ሰርታች ተመገቡ። በጣም አሪፍ ምግብ ነው። ብዙ ጊዜ ሰርቼ እበላለሁ። እናንተም ሰርታች ተመገቡ። በደንብ አድርጋችሁ ከሰራችሁ ልክ እንደ ዶሮ ነው የሚጣፍጠው። በርበሬያችሁን በደንብ አቁላልታችሁ ስሩ። በሌላ ቪዲዮ እስከምንገናኝ ለዛሬ ዱባ በበርበሬ በድንች ይህን ይመስል ነበረ። በሌላ ስራ እስከምንገናኝ ለዛሬ ነበር። ቻው።